ኢትዮጵያና የሰባዊ መብቶች ምክር ቤት መንግስትና የሰባዊ ድጋፍ ኢትዮጵያና አሜሪካ አካል ጉዳተኞችና ተጠቃሚነታቸው ቱኒዚያና ስደተኞች ከጄይሉ 45 ጋር መሐመድ ንጉስ አብዱ በሀገራችን የኑሮ ውድነቱ እጅግ እየተባባሰና እየከበደ ነው። ኢኮኖሚያዊ ግሽበቱም እየጨመረም ይገኛል። መንግስት እየወሰደ ያለው ማሻሻያ የኑሮ ውድነቱን ሊገታ በሚያስችል መልኩ ካልሆነም ያሳስባል። በተለይ ለለት ኑሮ አስፈላጊ ግብዓቶችን በበቂ ማቅረብና ቁጥጥሩን ማጥበቅ ይኖርበታል እንላለን። ይህ የጄይሉ ቲቪ የለቱ መልእክት ነው። السلام عليكم ورحمة الله وبركاته جيل 45 تجمروا የተወደዳችሁ እና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችንም ከሀገር ውስጥ እንዲሁም ደግሞ ከውጭ በተለያዩ መረጃዎች ወደ እናንተ መተናል። እናንተም አብራችሁን ቆዩ። ቀዳሚ ወደ አደረግነው መረጃችን ስናመራ ፕሬዚዳንት ሳለወርቅ ዘውዴ ለይፋው የሥራ ጉብኝት ኮት ዲቫር ገብተዋል። ፕሬዚዳንቷ የኮት ዲቫር መዲና አቢጃን ሲደርሱ የሀገሪቱ ፕሬዚዳንት ኦላሳኔ ኦታራ አቀባበል አድርገውላቸዋል። ፕሬዚዳንት ሳለወርቅ በኮት ዲቫር በሚኖራቸው ቆይታ በሁለቱ ሀገራት የሁለትዮሽ ግንኙነት ዙሪያ እና ወቅታዊ የኢትዮጵያ ሁኔታ በተመለከተ ከፕሬዚዳንት ኦላሳና ኦታራ ጋር ውይይት ያደርጋሉ ተብሎም ይጠበቃል። ኮት ዲቫር በተባበሩት መንግስታት ሰብአዊ መብት ምክር ቤት አባላት መካከል አንዷ ስትሆን ሰሞኑን ምክር ቤቱ በኢትዮጵያ ያለውን ሰብአዊ መብት አያያዝ በተመለከተ ጉባኤ እንዲጠራ ለቀረበው ሐሳብ ድምጽ አልሰጠችም። ኢትዮጵያ ከአንዳንድ የምዕራብ ሀገራት እየደረሰባት ያለው ተጽዕኖ ለመቋቋም የአፍሪካ ሀገራትን አጋርነት አጥብቃ በመተሻበት በዚህ ወቅትም ፕሬዝዳንቷ ከአቻቸው ጋር በሚኖራቸው ቆይታ መሬት ላይ ያለውን የኢትዮጵያ ሁኔታ እንደሚያስረዳቸው ይጠበቃል። የመንግስታቱ ሰብአዊ መብቶች ምክር ቤት በኢትዮጵያ ላይ የጠራው ስብሰባ ውድቅ እንዲደረግ የአፍሪካ ሀገራት ከኢትዮጵያ ጎን እንዲቆሙ ጥሪ ቀርቧል። ተጨማሪው እንደሚከተለው ተዘጋጅቷል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ የጠራው ስብሰባ ውድቅ እንዲደረግ የአፍሪካ ሀገራትና የኢትዮጵያ ወዳጅ ሀገራት ከኢትዮጵያ ጎን እንዲቆሙ ጥሪ ቀርቧል። በውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍሳ ሻውልና የዓለም አቀፍ ድርጅቶች ዋና ዳይሬክተር ዮሴፍ ካሳይ ተቀማጭነታቸው አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ውይይት አድርገዋል። በውይይታቸውም የፖለቲካ አጀንዳን ለማስፈጸም በማሴር ምክር ቤቱ በጠራው ልዩ ስብሰባ ውድቅ እንዲደረግ አገራቱ ከኢትዮጵያ ጎን እንዲቆሙ ጠይቀዋል። ያሸባሪው የህወሓት ቡድን ይዟቸው በነበሩ ቦታዎች የፈጸሟቸውን አሰቃቂ ጭፍጨፋና የንብረት ውድመት በተመለከተ የጎረቤት ሀገራትና የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍስሐ ማብራሪያም ሰጥተዋል። አንዳንድ ምዕራባውያን ሀገራትና የመገናኛ ብዙሃን አሰተኛ ዘገባዎችን በማሰራጨት በህዝብ የተመረጠን መንግስት ወደ ጎን በመተው የሽብር ቡድኑ የሚደግፍና የሀገሪቱና ገጽታይ ማጠልሸት እንቅስቃሴን እየገፉበት እንደሆነ አምባሳደሩ ገልጸዋል። የዓለም አቀፍ ድርጅቶች ዋና ዳይሬክተር ዮሴፍ ካሳይ በበኩላቸው አፍሪካውያን የውስጥ ጉዳያችንን በራሳችን የመፍታት አቅም ያለን በመሆናችን የውጭ ጣልቃ ገብነት በጋራ መቃወም ይገባናል ብለዋል። በርካታ የአፍሪካ ሀገራት የበቃ ወይም ደግሞ ኖሞር ዘመቻን በመቀላቀላቸው አመስግነው ያልተቀላቀሉም እንዲቀላቀሉ ለአምባሳደሮቹ ጥሪ መቅረቡን ከውጭ ጉዳይ መስሪያ ቤት ያገኘነው መረጃ ያመለክታል። ለበርካታ አመታት በስልጤ ዞን በዳልቾ ከተማ በመምህርነት ሲያገለግል የቆየው ረደላ ሾሞሎ የጤና ችግር እንዳጋጠመው ታውቋል። ይህንን ጉዳይ አስመልክተን የረደላ ሾሞሎ ወንድምና አስተማማኝ የሆነው ቢላል ሾሞሎ በስልክ አነጋግሮ መሐመድ ኑራሊ ተከታዩን ዘገባ አዘጋጅቷል።
በስልጤ ዞን በዳሎቻ ከተማ በመምህርነት ሲያገለግል የቆየው መምህር ረደላ ሸውሞሎ ከታመመ ብዙ ጊዜ እንደሆነና የመላስ እጢና የጎሮሮ ካንሰር እንዳጋጠመው ያስተማመው የሚገኘው ወንድሙ ቢላል ሸምሱ በስልክ ገልጾልናል። ከታመመ ረደውን አምስተኛው ሪዞል ወራቢው ኮምፕሬሲቭ ሆስፒታል ያው ከተልፈ ያረጉለት ነበር። የመላስ እጢ ለመላፍቲ ነበረው ለያቲን ለማለት ለማንተ ለማለት ኦፕሬሽን አድርጎት ነበር። ኦፕሬሽን አድርጎት ለብዙ ለብዙ ጊዜ ተጠቅቶ መጨረሻ ላይ ያ ኮፕሪ ኦፕሬሽኑ እናሙና ተሰደው መጨረሻ ላይ ካንሰር የካንሰር ምልክት የካንሰር እንዳለው የሚያሳይ ነገር ነው ማለት ዶክተሮቹ አልኩ። ጀስ ካንሰር ከተባለ ካንሰር ህክምና ወርስ ጀምረውለት ነበር ጀምረውለት መሃል ላይ ያለ እንደገና አጠቃላይ ሊዶቹ ውስብስብ ነገሮች ውስጥ ላይ አሁን ሌላ ተጨማሪ ለምሳሌ ካንሰሮች የተለያዩ ካንሰሮች አለ እንደገና ለአሁን ዝላሉ ዶክተሮቹ ሆነ አስቸጋሪ የሆነ እንትና አጠቃላይ ውስጥ ላይ እንደገና ሌላ ትራኪያው አካባቢ ማለት ነው። ሌላ ተጨማሪ እጢ እቴ ደግሞ በተለያዩ አዋሳም የሚገኙ የተለያዩ ተቋማት አላቸው ምናምን ይዘን መርመላ ለማጠረህ አድርገን ነበር። እዚህ ሞክረን ነበር መጨረሻ ላይ የዚህ ባለሙያ እንደ ዶክተሮቹ ይህ ከኛ አቅም በላይ ነው ውጭ ሄዶ መታከም እንዳለበት ታይላንድ ሀገር ሄዶ ቢታከም የተሻለ ሊሆን የሚችለው ህይወቱ መታደግ የሚችሉት። በዳሎቻ ከተማ በመምህርነት ሲያገለግል የነበረው ረደላ ሸውሞሎ በሆስፒታል እየተደረገለት የነበረውን ክትትል ጥሩ እንደነበር ይናገርና ውጪ ሄዶ እንዲታከም የተነገረው ነገር ዱብዳ እንደሆነበትም ይናገራል። ከዛ በኋላ ብዙ ውጤቱ ስለመጣ ተበቀ ጥቅም ተከራቢ ነጣ እና ካንሰር ነው ተባለ። ከዛ በኋላ ምን ለመከላከል እዚህ ባለ እንትኖች ጥረት ተጀመረና መሀል ላይ ሌላ ተገኘ ከካንሰሩ ውጭ ማለት ነው። አሁን ከዛ ቦታ ላይ ሌላ ስለሆነ እቺ መተንፈሻ መሀል ላይ ሌላ እጢ ወጥቶ ያ ደግሞ እዚያ ሀገር ውስጥ አይቻልም ውጭ ሀገር ካልሆነ በሚል አዲስ ዱብዳ ነው የመጣብን እንጂ የመጀመሪያው እንትን ጥሩ ነበር። የረደላ ሸውሞሎ ወንድም ቢላል ሸውሞሎ ውጪ ሄዶ እንዲታከም የተጠየቀው ገንዘብ ከኛ አቅምና ከኛ ቤተሰብ አቅም በላይ ስለሆነ ይህንን የሰማ ሁሉም ኢትዮጵያዊ ድጋፍ እንዲያደርግልን በማለት ጥሪውንም አስተላልፏል። በመል እንትን ብለ እንተሪፈር ጽፎልን አሁን ነው ሬዲ በመንቀሳቀስ ላይ ነን። ተላለፍን ፈለዘውነ መለመለ ኢትዮጵያ ጓደኞች እንደም ለረደላ ሸውሞሎ ጓደኞች መላው የዓለም ህዝብ ይህንን የሚያደምጡት ረደላ ሸውሞሎን አሁን አጠቃላይ ለዚህ ላይ ህክምና ወጪ የተጠየቀው 3 ሚሊዮን ብር ነው። አሁን ባለው ሁኔታ ይህንን ብር ለማሰባሰብ ጥረት ላይ ነበር። አሁን ባለው ነባራዊ ሁኔታ አሁን ለስፔሻሊስት ስልጠና ሳይባለው ነገር በተደረጉ እንቅስቃሴዎች አሁን ባለው ሁኔታ 3 ከ1 ሚሊዮን ማድረግ አልቻልንም። ሁሉም ይህንን መልእክት የሚሰማ ሁሉም እርዳላ ሸውሞሎን ህይወት እንዲታደግልን የቻለውን አቅሙን ድጋፍ እንዲያደርግልን ነው። እሱ ደግሞ በራስና ብርጠቅም እንቻል ስላሉ ነው። አብዛኛው ጓደኛም ወንድም መደብዘብ እያደረገ እንደሆነ ሰምቻለሁ። አሁን ባለው የእነሱም ጥረት ትንሽ ተስፋ እንዳላት መንግስት በመላው ኢትዮጵያ ለሚገኙ ከ13.4 ሚሊዮን በላይ ለሆኑ ዜጎች የሰብአዊ ድጋፍ እያቀረበ መሆኑ የብሔራዊ አደጋ ስጋት ስራ አመራር ምክትል ኮሚሽነር ሃይድሮስ ሐሰን አስታውቀዋል። ኢክራም አብዱ። መንግስት በመላ ኢትዮጵያ ለሚገኙ ከ13.4 ሚሊዮን በላይ ለሆኑ ዜጎች የሰብአዊ ድጋፍ እያቀረበ መሆኑን የብሔራዊ አደጋ ስጋት ስራ አመራር ምክትል ኮሚሽነር አይድሩስ ሐሰን አስታወቁ። ከመንግስት ድጋፍ በተጨማሪም ዓለም አቀፍ ሰብአዊ ድርጅቶች ለተለያዩ ክልሎች ድጋፍ እያቀረቡ መሆኑን ምክትል ኮሚሽነሩ ተናግረዋል። በዚህም በአፋር፣ በአማራ፣ በቤንሻንጉል ጉሙዝና በተለያዩ ክልሎች ለሚገኙ ተፈናቃዮች እንዲሁም ጉዳት ለደረሰባቸው ሰዎች የምግብ ነክ ያልሆኑ ቁሳቁሶች፣ መድኃኒትና የተለያዩ ድጋፎች በመንግስት ተደርጓል። ኮሚሽኑም ድጋፉን በማድረስ ባለሙያዎችን በማሰማራት ማዕከላትን በማቋቋም ኃላፊነቱን እየተወጣ መሆኑን ያብራሩት በትግራይ ክልል የሚቀርበው ድጋፍ
በዓለም አቀፍ ሰብአዊ ድርጅቶች ቅንጅትና በዓለም ምግብ ፕሮግራም በኩል የደረሰ ሲሆን መንግስትም ድጋፉን እያስተባበረ ነው ብለዋል። መንግስት እየካሄደ ያለውን ዘመቻ ተከትሎ ከወራሪው ቡድን ነጻ በወጡ በአማራና በአፋር ክልሎች ላይ ተጨማሪ ድጋፍ የሚያስፈልጋቸው በሚሊዮን የሚቆጠሩ ዜጎች መኖራቸውን አስታውቀዋል። ተጨማሪ ድጋፍ የሚያስፈልጋቸው ሰዎች ታሳቢ ባደረገ መልኩ በፌደራል ደረጃ ከታህሳስ እስከ ሰኔ ወር ድረስ ከ40 ሚሊዮን ብር በላይ እንደሚያስፈልግ በእቅድ መያዙንም አስረድተዋል። ለቀጣዮቹ 7 ወራት የተያዘው እቅድ ድጋፍ እንደሚያስፈልጋቸው ዜጎች ቁጥርና ሁኔታ እየታየ ሊከለስ እንደሚችልም አቶ አይድሩስ ሐሰን ተቆመዋል። ለዚህም የገንዘብና የቁሳቁስ ድጋፍ የሚያደርጉ አካላት አስተዋጽኦቸውን እንዲያጠናክሩ ጠይቀዋል። ኮሚሽኑ በሚያደርገው የሰብአዊ ድጋፍ በርካቶች ከሀገር ውስጥና ከውጭ ሀገራት ገንዘብ እየሰባሰቡ መሆኑን የገለጹት ምክትል ኮሚሽነሩ በተለይም በአይዞን ኢትዮጵያ በኩል ዲያስፖራው ማህበረሰብ የ3 ሚሊዮን ዶላር ድጋፍ ማድረጉ የሚደነቅ መሆኑንም ተናግረዋል። የተወደዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። አሁንም አብራችሁን ስለሆናችሁ ከልብ እናመሰግናለን። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ መንግስት ሰላም ለማምጣት ብዙ ርቀት መጓዙን አስታውቋል። የኢትዮጵያ መንግስት ወደ ጦርነት ላለመግባትና ጦርነቱ ከተጀመረም በኋላ ወደ ሰላም ለመምጣት ብዙ ርቀት መጓዙን የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትር ዛዲግ አብርሃ ገልጸዋል። ሚኒስትሩ ከዶቼቬሌ ኮንፍሌክት ዞን ጋር በነበራቸው ቆይታ እንደተናገሩት አሸባሪው ህወሓት ያላከበረውን የተኩስ አቁም የኢትዮጵያ መንግስት በተናጠል ማድረጉ ለሰላም የሄደው ርቀት የሚያሳይ ነው ብለዋል። በአማራና አፋር ክልሎች ወረራ የፈጸመው አሸባሪው የህወሓት ቡድን የንጹሃንን ህይወት ከማጥፋቱን በተጨማሪ ሴቶች መድፈሩና ንብረት መዝረፉን እንዲሁም ሙሉ በሙሉ በሚባል ደረጃ የተለያዩ ከተሞች ላይ ውድመት ማድረሱን አስረድተዋል። ኢትዮጵያ የተባበሩት መንግስታት የሰብአዊ መብት ምክር ቤት በጠራው ስብሰባ ላይ ለምን እንደማትካፈል የተጠየቁት ሚኒስትሩ ኢትዮጵያ በስብሰባው የማትካፈለው ብቸኛ ሀገር አለመሆኗ በመጥቀስ ምላሽም ሰጥተዋል። አክለውም አንድም አፍሪካዊ ሀገር በስብሰባው እንደማይካፈልና ይህም አሸባሪው ህወሓት በኢትዮጵያ ህዝብ ላይ ያደረሰው የሰብአዊና ቁሳዊ ውድመት መረዳታቸውን የሚያመላክት እንደሆነም ጠቁመዋል። የህገ መንግስት አጣሪ ጉባኤ እጩ አባላት እንዲሾሙ የቀረበው ውሳኔ ሐሳብ ጸድቋል። መሐመድ ኑራሊ ተጨማሪ አለው። የህገ መንግስት አጣሪ ጉባኤ እጩ አባላት እንዲሾሙ የቀረበውን የውሳኔ ሐሳብ በዛሬው ዕለት አጽድቋል። የህዝብ ተወካዮች ምክር ቤት በዛሬው ዕለት 3ኛ መደበኛ ስብሰባውንም አካሂዷል። በህገ መንግስቱ መሰረት በህዝብ ተወካዮች ምክር ቤት አቅራቢነት በሪፐብሊክ ፕሬዝዳንትነት የሚሾመው በሙያ ብቃታቸው በስነ ምግባራቸው የተመሰከረላቸው 6 የህግ ባለሙያዎች እንደሚሾሙም ይታወቃል። ቀደም ሲል የተመረጡት አባላት የአገልግሎት ጊዜያቸው በሐምሌ 20 2013 ዓመተ ምህረት መጠናቀቁም ይታወሳል። በመሆኑም በምክር ቤቱ በሙያ ብቃታቸውና በስራ ልምዳቸው የቀረቡት እጩዎች በሪፐብሊክ ፕሬዝዳንትነት የሚሾሙ በመሆኑ በዛሬው ዕለትም በ4 ተቃውሞና በ12 ድምጽ ተአቅቦ በአብላጫ ድምጽ አጽድቋል። የህገ መንግስት አጣሪ ጉባኤ 11 አባላት ያሉት ሲሆን 6ቱ በህዝብ ተወካዮች ምክር ቤት የሚቀርቡ ናቸውም ተብሏል። ጉባኤውን የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት በሰብሳቢነት እንዲሁም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት በምክትል ሰብሳቢነትም ይመሩታል። ምክር ቤቱ እያካሄደ በሚገኘው መደበኛ ስብሰባ ለፌዴራል ዳኞች አስተዳደር ጉባኤ አባልነት የቀረበውን እጩ የጉባኤ አባላት በ13 ድምፅ ተአቅቦ በአብላጫ ድምፅም አጽድቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም በቀረበው ረቂቅ አዋጅ ላይም ተወያይቶ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ እንደሚመራም ይጠበቃል ሲል ፋና ብሮድካስቲንግ ዘግቧል። አካል ጉዳተኞች በሁሉም የልማት ዘርፎች ተሳታፊና ተጠቃሚ በማድረግ ያሉባቸው ኢኮኖሚያዊ ችግሮች በዘላቂነት ለመቅረፍ እንደሚገባ የጉራጌ ዞን ሰራተኛና ማህበራዊ ጉዳዮች አስታውቋል። መሐመድ ኑራሊ እንደሚከተለው ያቀርበዋል። ዓለም አቀፍ የአካል ጉዳተኞች ቀን በዓለም አቀፍ ደረጃ ለ30ኛ ጊዜ በሀገር አቀፍ ደረጃ ለ29ኛ ጊዜ በጉራጌ ዞን በእምድብር ከተማ አስተዳደር በተለያዩ ዝግጅቶች በድምቀት ተከብሯል።
በእለቱ የተገኙት የቻሃ ወረዳ ዋና አስተዳዳሪ አቶ ሙራድ ከድር እንደገለጹት ይህ በዓል በዋናነት የሚከበረው አካል ጉዳተኞች በየትኛውም ሀገር በሚጠቅሙ ዘርፎች ላይ የራሳቸው ሚና መጫወት ሲችሉ ነውም ብለዋል። በሀገራችን የተጀመረውን የብልጽግና ጉዞ ለማረጋጋት የአካል ጉዳተኞች ሚና ጉልህ መሆኑን ገልጸው አካል ጉዳተኞች በተሰማሩበት ሙያ ታማኝና ውጤታማ ስራ እየሰሩ እንደሆነም አስረድተው በሚሰማሩበት የስራ ዘርፍ የበለጠ ውጤታማና ስኬታማ እንዲሆኑ የበለጠ መታገዝ እንዳለባቸው አሳስበዋል። የጉራጌ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ አመተረኡፍ ሁሴን እንደገለጹት መምሪያው የአካል ጉዳተኞች ጉዳይ አስመልክቶ እንዲከታተል በአዋጅ በተሰጠው ስልጣን መሰረት ሀገሪቱ ተቀብላ ያጸደቀችውን የዓለም አቀፍ ስምምነቶች በተቀመጠው አቅጣጫ መሰረት የመከታተልና የመደገፍ ስራ እየሰራ እንደሚገኝም ገልጸዋል። ለአካል ጉዳተኞች ሊጠበቁ ስለሚገባቸው መብቶችና የሀገሪቱ ህጎችን አካል ሆኖ በስራ ላይ መዋሉን ገልጸው በዞኑ ባሉ ወረዳዎችና ከተሞች ላይ የአካል ጉዳተኞች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነታቸውን ለማረጋጋት በትኩረት እየተሰራ እንደሆነም አመላክተዋል። በዚህም አካል ጉዳተኞች በማህበር ተደራጅተው መብታቸውንና ጥቅሞቻቸውንም እንዲያስከብሩ እየተሰራ ነውም ብለዋል። አካል ጉዳተኞች በሁሉም የልማት ዘርፎች ተሳታፊና ተጠቃሚ በማድረግ ያሉባቸውን ኢኮኖሚያዊ ችግሮች በዘላቂነት መቅረፍ እንደሚገባም ተናግረዋል። የዞኑ አካል ጉዳተኞች ማህበር ሰብሳቢ አቶ አብይ ጀማል እንዳሉት የአካል ጉዳተኞች እኩል ተጠቃሚነት ከማረጋጋት አንስቶ አካታችና ዘላቂ ዓለም ለመገንባት ብሎም አካል ጉዳተኛው በኮቪድ-19 ላይ የሚታየውን ቸልተኝነት ለመቅረፍ የመንግስት ስራ አስፈጻሚዎችና የሲቪክ ማህበረሰቡ በቅንጅት መስራት አለበትም ብለዋል። የአካል ጉዳተኞች ጉዳይ የሁሉም ማህበረሰብ ጉዳይ ነው የሚሉት አቶ አብይ በ10 አመቱ መሪ እቅድ ውስጥም የአካል ጉዳተኞች ጉዳይ በሁሉም የመንግስት መስሪያ ቤቶች የእቅድ አካላቸው አድርገው መስራት አለባቸውም ብለዋል ሲል የጉራጌ ዞን መንግስት ኮሙኒኬሽን መምሪያ ዘግቧል። ኢትዮጵያን በዘር ማጥፋት ወንጀል ለመጠየቅ ያሰበው የአሜሪካ ህግ ረቂቅ ውድቅ ተደርጓል። ተጨማሪው እንደሚከተለው ተዘጋጅቷል። ከኢትዮጵያ ጎን የቆሙ የአሜሪካ ባለስልጣናት የባይደን አስተዳደር እየሞገቱ ይገኛሉ። ኢትዮጵያን በዘር ማጥፋት ወንጀል ለመጠየቅ ያሰበው የአሜሪካ ህግ ረቂቅ ደግሞ ውድቅ ተደርጓል። የኢትዮጵያውያን አሜሪካዊ ሲቪክ ካውንስል ትላንት ከከፍተኛ የአሜሪካ ባለስልጣናት ጋር ባደረገው ስብሰባ መሰረት ሴናተር ጂም ኢንሆፊ ኢትዮጵያን በዘር ማጥፋት ወንጀል ለመጠየቅ በሴኔት ቢሮ የታሰበው ኤችአር 4350 ውስጥ አንቀጽ 6464 እንዲሰረዝ ከፍተኛው ሚና ተጫውተዋል። የሲቪክ ካውንስሉ ፕሬዚዳንት ዲያቆን ዮሴፍ ተፈሪ ለሴኔተር ጄም ኢንሆፊ የክፉ ቀን የቁርጥ ወዳጃችን ኖት እና በመላው ኢትዮጵያውያን አሜሪካውያን እንዲሁም በዲያስፖራ ደጋፊዎቻችን ስም እጅግ እናመሰግናለን ሲሉ ለሴናተሩ ምስጋናቸውን አቅርበዋል። በውጭ የሚኖሩ ኢትዮጵያውያን፣ ትውልድ ኢትዮጵያውያንና የወዳጅ ሀገራት ዜጎች የኢትዮጵያን ጥቅም ለማስከበርና ጫናዎችን ለማቃለል ከፍተኛ ትግል እያደረጉ ይገኛሉ። በሌላ ዜና የአሜሪካ ኮንግረስ አባል ኬረን ባስ ፕሬዚዳንት ጆ ባይደን ኢትዮጵያን ካጓ ያገዱበትና ከሁለት ሳምንት በኋላ የሚተገበረው ውሳኔ እንዲሽሩ እያግባቡ መሆኑን አሳውቀዋል። የባይደን አስተዳደር ኢትዮጵያን እንዳያግድ የሚቻለንን ያህል እየሰራሁ ነው፣ ተስፋም አለኝ ሲሉ ለኢትዮጵያውያን አሜሪካውያን የሲቪክ ካውንስል አረጋግጠዋል። በድንገት የተላለፈው ውሳኔ ዜጎች ላይ አሉታዊ ተጽዕኖ ከማምጣት በቀር ለሰላሙ ምንም አማራጭ አይሰጥም ያሉት የአሜሪካው ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ የአፍሪካ ኑስ ኮሚቴ ሰብሳቢ ካረን ባስ የባይደን አስተዳደር ውሳኔ የኢትዮጵያ ሕዝብና መዋለ ንዋይ ያፈሰሱ አሜሪካውያን ደክመው ያመጡትን የምጣኔ ሀብት እድገት ከመቀልበስ ያለፈ ፋይዳ የለውም ሲሉም ተቃውመውታል። አሸባሪውን የህወሓት ወራሪ ኃይል ለመቀልበስ የፈጠርነውን ሀገራዊ ህብረ ብሔራዊ አንድነት ለዘላቂ ሰላምና ለሀገር ግንባታ ልንጠቀምበት ይገባል ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ከንቲባዋ ከጦርነት ወደ ብልጽግና በሰላም ጎዳና በሚል በወቅታዊ ሀገረ ጉዳዮች ላይ ከመዲናዋ አመራሮች፣ ከክፍለ ከተሞች ተቋማት፣ ከመንግስትና ከግል ሚዲያ አመራሮችና ከኪነ ጥበብ ባለሙያዎች እንዲሁም መምህራን ጋር ተወያይተዋል። ከንቲባዋ አሁን ላይ በአሸባሪው ቡድን የተቃጣብንን ወረራ ለመቀልበስ በሁሉም መስክ የፈጠርነውን ሀገራዊ ህብረ ብሔራዊ አንድነት ለዘላቂ ሰላምና ለሀገር ግንባታ ልንጠቀምበት ይገባል ብለዋል።
ዘላቂ ሰላምን ለማረጋጋት እና በሀገር ሉዓላዊነትን ለማትና በልጽግናን መረጋጋት ላይ የሁሉም ህብረተሰብ ክፍል የሚዲያና የኪነ ጥበብ ባለሙያው ሙያዊ ኃላፊነት ተለቀ መሆኑ ገልጸዋል። ለዘመናት ሲንከባለሉ የቆዩ ችግሮችን ሁሉን አካታች በሆነ ብሔራዊ የውይይት መድረክ ለመፍታት እንዲሁም በወራሪው ቡድን የወደሙ አካባቢዎችና መሰረተ ልማቶችን መልሶ በማቋቋምና በወራሪው ቡድን የተያዙ ቀሪ አካባቢዎችን ነጻ በማድረግ ረገድ የሚጠበቁ ሚናዎች ላይ የጋራ መግባባት ላይ ደርሰናል ብለዋል። የአሸባሪው ቡድን ህወሓት እኮ ተግባር የሚያወግዙና አሜሪካንና አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ እያደረጉት ያለውን ጣልቃ ገብነት የሚያወግዙ ሰልፎች በሐረር፣ በደብረ ማርቆስ፣ ዲላና ሳውላና እንዲሁም ደግሞ ጋምቤላ ሌላም ደግሞ አሶሳ ከተሞች ሰልፍ ተካሂዷል። መሐመድ ኑራሊ እንደሚከተለው አዘጋጅቶታል። የአሸባሪ ቡድኑን ህወሓት እኩይ ተግባር የሚያወግዙና አሜሪካና አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ ያደረጉት ያለውን ጣልቃ ገብነት የሚያወግዙ ሰልፎች በተለያዩ ከተማዎች ላይ ተካሂደዋል። የሐረሪ ክልል ሴቶች አሸባሪ ህወሓት በወረራ ይዟቸው በነበሩ አካባቢዎች በሴቶችና ህፃናት ላይ ያደረሰውን ጥቃት በማውገዝ ለህቴ ጠበቃ ነኝ፣ ልጄ ጥቃት ሲደርስባት ዝም አልልም፣ መሪዬ ሲዘምት ለኢትዮጵያ እኔ ያለሁላት የሚሉና ሌሎችም መፈክሮችን አሰምተዋል። አሸባሪው የህወሓት ቡድን ሴቶችና ህፃናትን መድፈሩ እንዲሁም የራሱን ጥቅም ለማስጠበቅ ሲል ህፃናቱን ወደ ጦርነት መማገዱ እንዳስቆጣቸው የተናገሩት ሴት ሰልፈኞቹ ዓለም አቀፉ ማህበረሰብ አሸባሪው ቡድን እያደረሰ ያለውን ኢሰብአዊ ድርጊት አይተው እንዳላየ ማሳለፋቸው እንዳሳዘናቸውም ገልጸዋል። በሌሎች ከተሞች በተደረጉ ሰልፎች ጀግኖቻችን እኛ እስክንደርስ ኢትዮጵያን አደራ፣ ጀግኖቻችን ለኛ ስትሉ አንድ ህይወታችሁን ሰጣችኋል፣ የኛ ትውልድ ደግሞ ታሪካችሁን የመጠበቅ አደራ አለበትና ቃላችን አይታጠፍም የሚሉ መልእክቶችንም አሰምተዋል። የሀገር መከላከያ ሰራዊታችን በግንባር እየተዋደቀ ህይወቱን ሰውቶ ሀገር ለማቆየት የሚከፍለው መስዋዕትነት በምንም የሚተመን አይደለምና ሁሌም ከጎኑ በመቆም ድጋፋችንን አጠናክረን እንቀጥላለንም ብለዋል ሰልፈኞቹ። አሸባሪው ህወሓትና የጥፋት ተላላኪዎቹ ህፃናትን ጨምሮ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችንና የንጹሃን ዜጎች ጭፍጨፋን የሚያወግዝ ሰላማዊ ሰልፍ በጋምቤላ ከተማም ተካሂዷል። አሸባሪው ህወሓት በአማራና አፋር ክልሎች ሴቶችን በመድፈርና ንጹሃን ዜጎችን በግፍ በመጨፍጨፍ በፈጸመው አስከፊ ወንጀል በዓለም አቀፍ ህግ ሊጠየቅ ይገባል ማለትም ገልጸዋል። ምዕራባውያን አገራት በኢትዮጵያ ላይ የሚያደርጉትን ጫና ያቁሙ የሚሉ መልእክቶችን ማስተላለፋቸውን የኢትዮጵያ ዜና አገልግሎትም ዘግቦታል። በተመሳሳይ ወራሪው ቡድን በሴቶችና ህፃናት ላይ ያደረሰ ያለውን ዘግናኝ ግፍ የሚቃወም እንዲሁም አሜሪካንና ምዕራባውያን በኢትዮጵያ ላይ ያደረሱ ያለውን ጣልቃ ገብነት የሚያወግዝ የተቃውሞ ሰልፍ በአሶሳ ከተማም ተካሂዷል። በሰልፉ ላይም ሰላም ይስፈን፣ በሴቶችና ህፃናት ላይ የሚደርስ ጥቃት ይቁም፣ የሴቶች ጥቃት እንደ ጦር መሳሪያ መጠቀም ይብቃ፣ ዓለም አቀፍ ሚዲያዎችና ድርጅቶች የተዛባ ዘገባዎችን ያቁሙ፣ በአሸባሪው ቡድን የሚደርሱ የሴቶችና የህፃናት ጥቃት በጥብቅ እናወግዛለን የሚሉና የተለያዩ መልእክቶች በሰልፉ ላይ ማንጸባረቃቸውን ከከተማው ኮሚኒኬሽን የተገኘው መረጃ አመላክቷል። የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። መጨረሻ ወደ አደረግነው ወደ ሀገር ውስጥ መረጃችን ስናመራ ከጃማ ደግሎ እስከ ዓለም ከተማ ያሉ አካባቢዎች ኤሌክትሪክ ማግኔታቸው ተናግሯል። በካራ ምሽግ አካባቢ ከፍተኛ ጉዳት ደርሶበት የነበረው ከጃማ ደጎሎ እስከ ዓለም ከተማ ያለው ከፍተኛ ማስተላለፊያ መስመር ጥገና ተጠናቆ አካባቢዎቹ ኃይል ማግኔታቸው የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በኢትዮጵያ ኤሌክትሪክ ኃይል የኃይል ማከፋፈያ ጣቢያዎችና ማስተላለፊያ መስመሮች ኦፕሬሽን ዘርፍ ስራ አስፈጻሚ አቶ ሀብታሙ ውቤ እንደተናገሩት ከአንድ ወር በላይ ኃይል ተቋርጦባቸው የነበሩት የሚዳ መራኛ፣ ዓለም ከተማ፣ ፊጥራ፣ ሬማ፣ ደራ፣ ጉንዶ፣ መስቀልና ለሚ ከተሞች ከቀኑ 6 ሰዓት ጀምሮ ኃይል ማግኘታቸው ተናግረዋል። ተመልካቾቻችን ከሀገር ውስጥ የተከታተላችሁት መረጃችን ይህንን ይመስላል። ከውጭ ወዳገኘናቸው መረጃዎች ደግሞ እናመራለን። አብራችሁን ቆዩ።